ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። የጻድቅ ሰው መታሰቢያ ለበረከት ነውና ጥር 14 እና 15 የሰማዕቱ ቅዱስ ቂርቆስና ቅድስት ኢየሉጣ የንግስ ክብረ በዓልን ለመታደም በደብረ ብርሃን ከተማ ተገኝተን ነበር። በሄድንበት አጋጣሚ በዚሁ በደብረ ብርሃን ከተማ በሰሜን ሸዋ ሀገረ ስብከት በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተክርስቲያን ቀደምት ቤተክርስቲያን ነውና ታሪኩን መቃኘት ፈለግን። እናም የደብሩ አስተዳዳሪን መላከ ጸሐይ ቀሲስ ክፍሌ ደሳለኝን ስለ ታሪኩ ያጫውቱን ዘንድ ጠየቅን። የቤተክርስቲያን በሰሜን ሸዋ ካሉት ቀደምት ቤተክርስቲያናት አንዱ ነው። ከ600 ዓመታት በላይ ዘመናት ያስቆጠረ እንደሆነ የታወቀ ነው። ከዚህ ውስጥ እንግዲህ የመጠሪያ ስሙ ጎህ ጊዮርጊስ ይባላል። ጎህ ጊዮርጊስ መባሉም ደብረ ብርሃን ብርሃን ሲወርድ የብርሃኑ መታየት ወጋገኑ የጀመረበት ቦታ እዚህ እንደሆነ አባቶች ይነግሩናል። ያው ስያሜውም የሚገልጸው ይህ ነው። ታቦተ ቅዱስ ጊዮርጊስ ማጢ ጊዮርጊስ ከሚባል ቤተ ክርስቲያን ወጥቶ ጥላምባ በሚባለው ስፍራ ባለ የሚካኤል ቤተ ክርስቲያን የተወሰነ ጊዜ መቆየቱንም ነገሩን። ከዚህ በኋላ በዚህ በተጠቀሰው ቤተ ክርስቲያን በስተ ምስራቅ አቅጣጫ ለረጅም ዘመናት መቀመጡን ነው የሰማ ነው። በአቡነ ሰላማ ማለትም አጼ ቴዎድሮስን ያነገሱት ጳጳስ እንደባረኩት የሚነገርለት ቤተ ክርስቲያን በሁለተኛ ደረጃ አለ እና አሁን ደግሞ የኛው ቤተ ክርስቲያን አራተኛው ህንፃ ቤተ ክርስቲያን ነው አዲሱ። ስለዚህ በጥቅሉ የጊዮርጊስ ቤተ ክርስቲያን አሁን ለአራተኛ ጊዜ ቤተ ክርስቲያን እየተሰራለት ነው። ይህ የተነገረን ለአራተኛ ጊዜ አዲስ የሚሰራውን ቤተ ክርስቲያን ከመመልከታችን በፊት ቀድሞ የነበሩትንና የፈረሱትን አብያተ ክርስቲያናት ታሪክ በመጠኑ እንረዳ፣ አካባቢውንም ለማየት እንሞክር። የመጀመሪያው ቤተ ክርስቲያን ልዩ ስሙ ጎህ ወይም በምእመናን አገር ጎፍ በሚባለው ቦታ የነበረ ነው። እርሱም እስከ አለፉት 20 ዓመታት ፍራሹ ይታይ ነበረ። የጥድ ቁርጥራጭና እንደዚሁም ደግሞ ጉቶ ይታያል። በጥግ በኩል ነው ዋና ደግሞ የመጀመሪያ ቤተክርስቲያን የተሰራለን። ይሄ ሁለተኛው ቤተክርስቲያን ነው። የሁለተኛው ቤተክርስቲያን አባቶች እንደሚሉት አንዳንድ ቅርሶች ላይም ተጽፎ እንደምናገኘው ቀደስ ወለ ቅዱስ ጊዮርጊስ አቡነ ሰላማ በሚል ተጽፎ ይገኛል። ያኛው ገደላማና በክረምት ወንዝ ስለሚያግድ ለአገልግሎትም ስለማይመች ለምን ወደ ከተማ ወደ ዳገቱ ወጣ አትሉም ብለው ምክር የሰጡ እንስሳቸው ናቸው ይባላል። ከዚህ በኋላ እዚህ ተተክሎ ከጣሊያን በፊት ድረስ ማለትም የላኛው ሶስተኛው ቤተ ክርስቲያን በ1938 ዓ.ም ነው የተተከለው። ከዚያ በፊት የነበረው ቤተ ክርስቲያን ይህ ነው። በዚህ ቤተ ክርስቲያን አቡነ ሰላማና አቡነ ሚካኤል አቀባበል እንደተደረገላቸው የሚገልጽ ታሪክም አለ። እንደምታዩት ዙሪያ ገቡ የቤተልሔሙ እዚች አካባቢ የደጀ ሰላሙ ሌሎችም ፍራሾች እስካሁን ይገኛሉ። በተጨማሪ ስርዓተ ቀብር የተፈጸመበት መካነ መቃብሩ የውግቻ በቅሎበት የምታዩት ከነ ድንጋው ከነ ምልክቱ እስካሁን ይገኛል። እንግዲህ እላኛው ከወጣ እንግዲህ ከሰባ አመት በላይ ሆኖታል ማለት ነው። ይህ ከሰባ አመት በፊት የነበረው የጊዮርጊስ ቤተክርስቲያን በጥንት ስሙ ያ ውልጮ ጊዮርጊስም ይሉታል፣ ውልጮ ወይም ቢልጮ የሚል ድሮ ባለአባቶችም የተወሰነ ጊዜ ሰፋሪዎች ነበሩ የሚባል ነገር አለ። በዚያ ነው ውልጮ የሚባለው። ግን የደብሩ ስም ጎህ ጊዮርጊስ ሲባል ነው የኖረው እና ደብረ ጽባህ ተብሎ የተቀየረው በ1974 ዓ.ም አቡነ ተክለ ሃይማኖት ሲጎበኙት የደብርነት ስም ስጡልን ብለው ሰበካ ጉባኤው ሲጠይቋቸው
ደብረ ጽባህ ጽባህና ጎህ የሚለው ትርጉሙ ያው ስለሆነ ደብረ ጎህ ለማለት ስለማይመች ጎህ የሚለውን ጽባህ ብለው ቀይረው ደብረ ጽባህ ብለው ስያሜ ሰጥተውታል ማለት ነው። የሁለተኛው ቤተክርስቲያን ነው። ስለ ሁለቱ ቀደምት የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን ታሪክና ቦታዎቹን ተመልክተን ወደ ሶስተኛው ቤተክርስቲያን ስናመራ ፈርሶ ስፍራው አሁን አዲሱ ህንጻ ቤተክርስቲያን ግንባታ እየተከናወነበት በመገኘቱ ታሪኩን እናስታውስ ዘንድ ወደድን። የኛ ቤተክርስቲያን የተሰራው ከጣሊያን በኋላ 1938 ዓመተ ምህረት ነው። የኛውን ከለር በ1964 ዓመተ ምህረት የድሮ በጭቃ ተገንብቶ የቆየ ቤተክርስቲያን ነው። በ1964 ዓመተ ምህረት ግን የቆርቆሮና የን ቀለሙ ብቻ አድሳት ተደርጎለት የቆየ ነው። የና እስከ 2005 ዓመተ ምህረት በአገልግሎት ላይ የነበረው ቤተክርስቲያን ነው። የናያችሁት ቤተክርስቲያን በ2005 ዓመተ ምህረት እንዲፈርስ ተደርጎ ከዚህ በኋላ ግን ይህ መቃኞ ተሰርቶ አሁን እየተገለገለበት የሚገኘው ቤተክርስቲያን ነው። ከ2005 ዓመት ጀምሮ በመቃኞነት እያገለገለ ነው የሚገኘው። ቀደም ሲል ከነበረው ቤተክርስቲያን ከጣራው ላይ ፈርሶ የተሰራ ነው። አዳዲስ እንጨቶች ብቻ በመግዛት ነው እንጂ ቆርቆሮ ሙሉ ለሙሉ ከቆየው ቤተክርስቲያን ላይ በፍራሽ የተገኘ ነው። በዚህ ታሪካዊና ቅዱስ ስፍራ ከ1980 ዓመተ ምህረት ጀምሮ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደነበሩ ሰማን። ሊቀ ትጉሃን ባህታዊ ገብረ መስቀል አገራቸው ቡልጋ ነው። ከዚያ እንደመጡ ሳሪያ ቅዱስ ሚካኤል በዓት ይዘው በዚያ ሰይጣን ባህር የሚባል አካባቢ ያው የሳሪያ ሚካኤል አካባቢ ያለ ነው። በዚያ በዓት በመያዝ የተወሰነ ጊዜ በጾም በጸሎት ከቆዩ በኋላ መጨረሻ ላይ ወደዚህ ቦታ መጡ። እዚህ ቦታ ለረጅም ጊዜ ትምህርት በመስጠት ጨሌ በማስጣል ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር ብዙ ሰዎችን መመለሳቸውን አውቃለሁ። እኛም ያው ልጆቻቸው ነን። እኔ በሰንበት ትምህርት ቤት ሳጠናክር፣ እሳቸው ደግሞ በአውደ ምሕረት ትምህርት ወንጌል እየሰጡ ነው ያሳለፉት እና ቦታውም አጋጣሚ እዚች አካባቢ ቤት ነበረች። ያው እቺ ለምልክት ያው አጠገቧ ነች። እዚህ አካባቢ አሁን ቤቱ ፈርሷል እና እዚህ በዓት ተሰጥቷቸው በዚህ ቦታ ለረጅም ጊዜ ትምህርት ወንጌል በማስተማር አሳልፈዋል። ስሜ ጦርነሽ እህቴ ይባላል። ከዚህ አካባቢ ነው የተነሱት። እዚች ጋ አንድ መቃብር ቤት ነበረች፣ አሁን ፈርሳለች። እዛች መቃብር ቤት ውስጥ ይኖሩ ነበረ እና እዚህ በሚኖሩበት ጊዜ በጣም ህዝቡን ከቡና ሱስ እንዲላቀቅ፣ ከጨሌ ከአምልኮት እንዲላቀቅ በጣም እዚህ ጋ በቃ በጣም ይሰሩ ነበር እና ያን ሁሉ ነገር እዚህ እንዴት ነው ትልቅ እየስራ ሰርተዋል። አዎ። እና ህዝቡም ደግሞ ከዛ ከአምልኮቱ ጨሌውንም እያመጣ እየጣለ ምናምን፣ አሁን እንዲህ አይነት ነገር እኛ ሰምተንም አይተንም አናውቅም። በቃ የለም አገራችን ላይ እና ይሄንን በጣም ተክተው ሰርተዋል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዛሬ ዓመት በስፍራው ተገኝተው በቦታው የነበራቸውን ታሪክ አስታውሰው የተናገሩትን ለማስደመጥ ወደድን። ይሄ የምታዩት እቺ መቃብር ቤት እኔ የነበርኩባት፣ በዚች መቃብር ቤት ተቀምጬ ከግንቦት 23 ቀን ጀምሮ 83 ግንቦት 23 ጀምሮ በዚህ ቦታ ተቀምጬ የሰርክ ጉባኤ፣ ምህላ፣ ጸሎት፣ የቄደር ጥምቀት፣ የቀንዲል ጥምቀት ሁሉንም የጀመርኩት እዚህ ቦታ ላይ ሆኜ ነው እና ይቺ መቃብር ቤት ትዝታ ስላለኝ የዚሽ መቃብር ቤት ውለታ ትልቅ ስለሆነ በየዓመቱ አንድ ጊዜ የካቲት 23 ቀን ይህንን የድል በዓል እዚህ ቦታ ነው የምናከብረው።
በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተክርስቲያኑ የቀድሞ ቤተክርስቲያን በነበረበት ወቅት የታየ ድንቅ ተአምርን ሰማን። ግንቦት 14 ለ15 አጥቢያ እዚህ ደብረ ብርሃንን ያድግ በገባ ጊዜ ደርግ ሰራዊት ለኩሶት ሄደው የመድፍ ጥይት ከነ ቀለሁ እና ከነ ባሩዱ ወደ ጊዮርጊስ ቤተክርስቲያን ተስፈንጥሮ መጥቶ 50 ሜትር ላይ ወድቆ ጉዳት ሳያደርስ እንዳረፈ እለተ ቀኑ የቅዱስ ቂርቆስ በዓል በመሆኑ እዚህ ቅዱስ ቂርቆስ ቤተክርስቲያን ሲተከል ወደዚህ መጣ እንጂ የኛው መድፉ ጥይት የወደቀው ጊዮርጊስ ቤተክርስቲያን 50 ሜትር አካባቢ ነው። እዚህ ቤተክርስቲያን ተተከለው 91 ዓመተ ምህረት ነው። ይሄ የወደቀው 83 ዓመተ ምህረት ነው። ስለዚህ እንግዲህ አሁን በቀላሉ የ8 ዓመት ልዩነት አለው ማለት ነው። በሰላም ጦርነቱ ስለተጠናቀቀ መታሰቢያ እንዲሆን በየዓመቱ ግንቦት 15 የቅዱስ ቂርቆስ በዓል በክብረ በዓል ወይም ታቦት በማውጣት በማንገስ እንዲከበር እንዲታሰብ ተደርጓል ማለት ነው። እንደምታዩት ይሄ ከዚህ በታች ያለው ያው ቀለሁ ነው። ይሄ ባሩዱ ነው። እንግዲህ ይሄ ብቻ ተጨራሞ በጊዜው በአይን ስናየው በዚህ ልክ ኬሚካሉ ብቻ ነው የፈሰሰው፣ ሌላው አካሉ እንዳለ ነው። እና ይህ እንግዲህ ልዩ ታምር ነው ማለት ነው። ፈንድቶ ቢሆን ቤተ ክርስቲያኑንም ሊደረምሰው ይችል ነበረ። በአካባቢ ያለውን ህብረተሰብ ብዙ ጉዳት ሊያደርስ እንደሚችል ይገመታል። ከተማው በእግዚአብሔር ቸርነት በቅዱስ ቂርቆስም አማላጅነት ከባሰ አደጋ ተርፏል ብለን እናምናለን። እግዚአብሔር ሰውን ሲያድን ምክንያት ይፈልጋል። ከዚህ አኳያ ይህን ያከለ ጉዳት አንድም ነገር ሳያደርስ እግዚአብሔር ያን የመከራ ቀን ማሳለፉ ያው እግዚአብሔር እንድናመሰግን ምክንያት ይሆነናል። በ1983 ዓመተ ምህረት በታየውና በሰማነው ድንቅ ተአምር መነሻነት በየዓመቱ ግንቦት 15 የቅዱስ ቂርቆስ የንግስ በዓል እንደሚከናወን ሰምተናል። እኛ ግን ከቅዱስ ቂርቆስ የንግስ በዓላት በአንዱ ተገኝተናል። ይኸውም በሰሜን ሸዋ ሀገረ ስብከት የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ጥር 14 ታቦተ ሕጉ ከመንበሩ ተነስቶ ጥር 15 ወደ መንበረ ክብሩ ወደሚመለስበት በዓል ክብረ በዓሉን ተሳትፈን የንግስ ክብረ በዓሉን የታደምንበት በሰሜን ሸዋ ሀገረ ስብከት የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ጉዳይን መጠየቅ ወደድን። እናም ቀሲስ ዘውዱ መርሃ ክርስቶስ የደብሩ ዋና ጸሐፊን ታሪኩ እንዴት ነው አልናቸው። በአጼ ዘርዓ ያዕቆብ እንግዲህ ከዛሬ 600 ዓመት ቀድሞ ማለት ነው ወረርሽኝ አካባቢውን ሀገሩን የህፃናት በሽታ የከብት እልቂት የመሳሰሉት ነገሮች ሁሉ በሽታዎች ያስቸገራቸው አጼ ዘርዓ ያዕቆብን ከእግዚአብሔር የተላከ ባህታዊ መጥቶ የህፃኑ ቅዱስ ቂርቆስን ጽላት በቦታው ላይ አኑር፣ እነኚህ በሽታዎች ወረርሽኞች እንዳይከሰቱ ብሎ ባህታዊው ገልጾላቸው ከኢየሩሳሌም ነው በዘመናቸው እንግዲህ በእሳቸው ዘመነ መንግስት እዚህ ቦታ የመጣው ማለት ነው። የታቦተ ሕጉ ወደ ስፍራው የመምጣት ታሪክ ይህ ቢሆንም ይህ የምንመለከተው የቅዱስ ቂርቆስ ቤተ ክርስቲያን የተሰራው ግን በ1991 ዓመተ ምህረት ነው። ለመሆኑ ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ጽላቱ የት ነበር ለሚለው ጥያቄ ምላሽ በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተ ክርስቲያን ውስጥ እንደነበር ሰምተናል። ቀድሞ የነበረው ከቅዱስ ጊዮርጊስ ቤተ ክርስቲያን ጋር አብሮ ተዳብሎ ነበረ የሚኖረው። መጨረሻ ላይ በስሙ እንዲታነጽ በመፈለጉ 1991 ዓመተ ምህረት ጀምሮ በዚህ ቦታ ተሰርቶ እየተገለገልንበት እሱም እየባረከን እንገኛለን ማለት ነው።
ከመካነ ሰማዓት ቅዱስ ቂርቆስ ቤተክርስቲያን ታሪክ መለስ ስንል የቅዱስ ቂርቆስ ጸላት ነበረበት የተባለውና ቀደም ሲል ታሪኩን እየቃኘን የቆየነውን የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን አዲስ የህንጻ ግንባታ ስራን እንቃኛለን። 2005 ዓመተ ምህረት የአዲሱ ህንጻ ቤተክርስቲያን እንዲሰራ በታሰበ ጊዜ መሰረት የተጣለው እንትን ሚያዝያ 23 2004 ዓመተ ምህረት ነው። ከዚህ በኋላ ግን ሊቀ ትጉሃን ባሕታዊ ገብረ መስቀል መጥተው ባዩበት ሰዓት በ2005 ዓመተ ምህረት የካቲት ጊዮርጊስ ሲከበር ቦታውን አጽድታችሁ ከጠበቃችሁኝ የሚረዱ ምእመናን ይዤ እመጣለሁ፣ ቦታችሁን አጽድታችሁ ጠብቁ ስላሉን ቤተ ክርስቲያኑ የፈረሰው በ2005 ዓመተ ምህረት ነው። ከዚህ በኋላ ጠረጋ ተደርጎ መጨረሻ ላይ 2006 ዓመተ ምህረት ለኮንትራክተር ተሰጠ። 2007 መስከረም ላይ ነው ስራው የተጀመረው። የቆየው ቤተ ክርስቲያን ፈርሶ በ2007 ዓመተ ምህረት ግንባታው የተጀመረው አዲሱ የደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ግንባታ በምትመለከቱት ደረጃ ላይ ደርሷል። በዚሁ ሰንበት ትምህርት ቤት ያደረጉ ኢንጂነሮች ዲዛይኑን አዘጋጅተው በነጻ ከሰጡን በኋላ ያው ለኮንትራክተር በመስጠት ስራው በዚህ ሁኔታ ላይ ይገኛል። ይሄ በትክክለኛ ስራው የፈጀው ከ2007 ዓመተ ምህረት አሁን 6ኛውን አመት ጀምሯል ማለት ነው። በጥቅሉ 5 አመት ከ5 ወር ላይ ይገኛል ይሄ ስራ ከተጀመረ እና እስካሁንም እንግዲህ በጥቅሉ እስካሁን ወደ 18 ሚሊዮን ብር ገደማ ወጪ ፈይቷል ማለት ነው። የአምሳ አለቃ አላቀው ሳሌ የህንፃ ሰሪ ኮሚቴው ሰብሳቢ ማለት ነው። አዲስ ህንፃ ቤተክርስቲያን ማሰራት ያስፈለገበት ምክንያት ከተተከለ ጊዜ ጀምሮ አርጅቶ በቃ ብዙ ምእመናን እንዲያስተናግድ ባለመቻሉ ያንን በአዲስ መልክ እና ትልቅ ካቴድራል ማሰራት ስላስፈለገ በዚያ ምክንያት ነው እንዲሰራ የተደረገው። እስካሁን ባለው የግንባታ ሂደት 18 ሚሊዮን ብር እንደፈጀ የሚነገርለት ይህ ህንፃ ቤተክርስቲያን 6 ዓመታትን በግንባታ ያሳለፈ ሲሆን ከስራው ክብደት አንጻር ጥሩ የግንባታ ጉዞ እየተጓዘ መሆኑን የስራ ተቋራጩ ያብራራሉ። ስሜ የኋላሸት ከበደ ነው። ከስራው ውስብስብነት ጥሩ አካሄድ እየሄደ ነው የምለው፣ ምክንያቱም ስራው በሌላ ቦታ ታይቶ አይታወቅም። መሰረቱ ራሱ ለመቆፈር ብዙ እንትን ብለዋል፣ ሂደት ሄዷል እና ስራው በየጊዜው ማሻሻያ ፕላን እየተቀረበለት እየታደሰ በጣም ስራውን እንትን እያደረግን ነው የሄድ ነው እና አሁን ያለበት ደረጃ ደርሷል። በ2471.45 ካሬ ሜትር ላይ ያረፈ ህንፃ ቤተ ክርስቲያን ሲሆን በከፍታ ደረጃ 31 ሜትር እርዝመት ይኖረዋል ተብሏል። መምህር ኃይለ ክርስቶስ ብዙወርቅ እባላለሁ። የዚህ ህንፃ ቤተ ክርስቲያን አብይ ኮሚቴ ዋና ጸሐፊ ከ00 ሌቭል በታች ቤዝመንቱ ማለት ነው 3 ሜትር ከ50 ወደ ታች ጥልቀት አለው። ግራውንዶች ያው በመቅደሱና በቅድስቱ ስር ግራውንድ ቤተክርስቲያን አለ፣ የቅርሳ ቅርስ ማስቀመጫ። የቤተክርስቲያኑ ግማሽ የሚሆነው አሁንም ከስር ግራውንድ አለው። ከግራውንዱ በላይ ከ00 ሌቭል ጀምሮ ማለት ነው እስከ ጉልላቱ ድረስ 31 ሜትር ከፍታ አለው። ከቤዝመንቱ ጋር ሲደመር 34.5 ሜትር ከፍታ ይኖረዋል ማለት ነው። በከተማችን ላይ እጅግ ከፍተኛ ቁመት ያለው ወይም ደግሞ ከፍታ ያለው ህንፃ ቤተክርስቲያን ነው የሚሆነው ማለት ነው። በዚህ በህንፃ ሰሪ ኮሚቴ ገንዘብ ያዥ ነኝ። የአካባቢው ህዝብ ባለው አቅም እየሰራው ያለ ህንፃ ነው ህንፃው እና በእናቶች ልመና፣ በአባቶች ልመና፣ በቃ ወጣቶችም አሉ። በእነሱ ይሄ ህንፃ እየተሰራ ያለ ነው። እንግዲህ ህንፃ በጣም ትልቅ ነው፣ በጣም ግዙፍ ነው። በዘመናዊ መልክ ነው የሚሰራው እና በጣም ትልቅ ህንፃ ነው። እንዳውም ብዙ ኮንትራክተሮች እየመጡ በሚያዩበት ሰዓት እስካሁን አላየንም ነው የሚሉት። እንደዚህ አይነት ህንፃ እስካሁን አላየንም
እና በጣም ግዙፍ ነው። እንግዲህ እግዚአብሔር ደግሞ ይሄን ህንጻ ከመጀመሪያው ጀምሬ እስካሁን ድረስ እዚህ አድርሶኛል። ለመጨረስ ደግሞ ፈጣሪ አብቃኝ ብዬ ጸልያለሁ። ህንጻ ኮሚቴው በጣም ጠንካራ የሆነ ሌት ተቀን ተግቶ የሚሰራ እንዴት መፈጸም እንዳለበት እንቅልፍ የማይወስዳቸው ኮሚቴዎች ናቸው ያሉትና እየሰሩ ያሉት። እንግዲህ ወደፊት እንደ እግዚአብሔር መልካም ፈቃድ ፍጻሜውን አይተን ህዝበ ክርስቲያን ዓለም ሁሉ ያለ ክርስቲያን ሁሉ ይጣቀመበታል ብለን ተስፋ ይዘን እኔም እንደ ኃላፊነቴ የበኩሌን እየተወጣው እገኛለሁ። ካለው አካባቢ የህዝብ የገቢ አቅም አቋያ በበቂ ሁኔታ እየተንቀሳቀሰ ነው ማለት ይችላል። ግን ገቢ በጥሩ ቢኖረው ኖሮ ከዚህ በበለጠም ያድግና ሊሰራ ይችላል ነበር። ይሄም ማለት ደግሞ ግራውንድም ስላለው አንድ ቤተክርስቲያን ተሰርቶ አልቋል ማለት እንችላለን። እንደተጠቀሰው የምድር ቤቱ ተጠናቆ የላይኛው የቤተክርስቲያኑ አካል በግንባታ ሂደት ላይ ሲሆን ከጅምሩ እስከ አሁን ለቀጣይም የሚሆን የግንባታ ግብዓት ማሟያ ከተለያዩ የህብረተሰብ ክፍሎች በመጠየቅ የማሟላቱ ሁኔታ ቀጥሏል። የኮሚቴው እንቅስቃሴ ጥሩ ነው። ታይሰለቹ ቅዳሜና እሁድ በወሩ ጊዮርጊስ በአመታዊ በዓላት በጥምቀት በሌሎችም ደግሞ ዙሪያ ባሉ ቅድስት ስላሴ አንሳት ማርያም ሌሎችም አቅርባ ቤተ ክርስቲያናት ሁሉ በቡድን ሆነው በተናጥል በመሆን እና በየቁቡ ቤት በመሳሰሉት ሁሉ በመንቀሳቀስ ገቢ በማስገኘት ያለ እረፍት እየሰሩ ነው የሚገኙት። ኩሪያ ሀብተ ማርያም እንግዲህ እንደ እግዚአብሔር ፍቃድ በመጀመሪያም ሲፈርስ ድንጋይ ተሸክመን አወጣን፣ አገዘናል፣ አፈር አገዘናል። አሁንም ደግሞ ያው የገቢ ምንጭ እየለመንን እናቀርባለን። ማሚቱ ንጋቱ በኮሚቴነት ተመርጨ ከተጀመረ ጀምሮ ይኸው በሱ ፈቃደኝነት ስሙን እየጠራን እንለምናለን። ቅዳሜ ቅዳሜ እመቤታችን ስትሆን በሆነ በሆነው ወዲያ ወዲህም እየተዟዟርን እንለምናለን። የቅዱስ ጊዮርጊስን ቤተ ክርስቲያን ፍጻሜውን ለማየት አዎ የእሱን ስራ እንዲያልቅልንና ፍጻሜውን ለማየት እየተሯሯጥን እንለምናለን። እንቅልፍም አይወስደንም። በእውነት በቂ የገንዘብና የቁሳቁስ አቅርቦት ካለ በቀጣይ 5 ዓመታት ለማጠናቀቅ እንደሚቻል ነው የሰማ ነው። እንግዲህ ገንዘቡ ካለና ማቴሪያሉ የምንጠቀምበት ማቴሪያል ዋናው ወሳኙ በሳይት ላይ የምንጠቀምባቸው ማቴሪያሎች ውድነትና ርካሽነት ነው የሚወስነው። አሁን ይሄን ያህል ይደርሳል ተብሎ አልታሰበም ነበር። በእጃቸው ላይ ገንዘብ የለም ነበር፣ ግን ህዝቡ ስራውን እያየ ነው የስራውን እዚህ ደረጃ ሊደርስ የቻለው እና ገንዘብ ተገኝቶ ስራው እንትን ከተባለ በአምስት ዓመት ውስጥ አጠናቀን ለመጨረስ ዝግጁ ነን እኛ። አሁን ህብረተሰቡን የሚያስተባብሩት ኮሚቴዎቹ ናቸው። ኮሚቴዎቹ በፈንድሬዝ ለማድረግ በጣም ብዙ ስልቶችን ይጠቀማሉ። ስለዚህ በዚሁ አይነት እንዲቀጥሉና ህዝቡም ስራውን እያየ አስተዋጽኦን እንዲያደርግና ከተባለው ቀን ወዲህ ስራውን እንዲያልቅና አገልግሎት መስጠት እንዲችል ነው ሀሳቤን የምሰጠው። ሲሚንቶ ያስፈልገናል፣ እጅግ በርከት ባለ በዚያው ልክ ብረትም ያስፈልገናል። እንደገና ለሙያተኛ ገንዘብ በጥሬ ገንዘብ እና ጣጠርም አሸዋም በአይነት ሁሉንም ነገር ቢረዱን በአጭር ጊዜ ውስጥ ሊያልቅ ይችላል። ህዝብ መረባረብ አለበት። ይሄ የኢትዮጵያ ቅርስ ነው፣ በቃ የኢትዮጵያ ትልቅ ቅርስ ነው እና እኛ አሁን ህዝቡ ተረባርቦ ይህንን ቤተ ክርስቲያን ከሰራው ቶሎ ያልቃል። ቶሎ ካለቀ ደግሞ ያው ሃይማኖታችን በሚፈቅደው በቃ ደስ ብሎን እዚህ ውስጥ ስጋው ደሙ ተቀብለን ልጆቻችንን በዚህ ክርስትና አስነስተን ማየት ራሱ ትልቅ ጸጋ ነው። በቃ ለዚህ እግዚአብሔር ካበቃን በጣም ትልቅ ጸጋ። ግን እኔ ህዝቡን የምጠይቀው በጣም የተለየ ነው። እያንዳንዱ ህዝብ ለዚህ ጠጠር መወርወር አለበት፣ በቃ መጣል አለበት። እያንዳንዱ እንደው ሊያየው ይገባል፣ ደግሞ ማየትም አለበት፣ መጎብኘት በተለይ ይዩት፣ ቢያዩት፣ የማያውቁት ቢያውቁት። ማንኛውም እንግዲህ በሀገር ውስጥም ሆነ በውጭ ሀገር ያሉ በተለይ ደግሞ የዚህ አካባቢ ተወላጆች ለዚህ ቤተ ክርስቲያን ቶሎ ማለቅ እጃቸውን ቢዘረጉልን በአፋጣኝ ሊያልቅ ይችላል። ማንኛውም ኢትዮጵያዊ ምናልባት ህንጻ ቤተ ክርስቲያኑ ጅምሩን አይቶ
አይን አይቶ ልብ ይፈርዳል ነውና ይሄን ይያዩ ሊረዱን ይችላሉ በየገምታል። ሁሉም ታለው ላይ ታገኘው ላይ ሁሉም ቢሰጥልኝ ወዳለሁ። አምስትም አስርም ይያልን ነው ድሮውንም ለማናችንም አሁንም ያው ታለው ላይ ቁርሳችንን ተተን ወይ ምሳችንን አቋርጠን ለሱ መሰሪያ ቢሰጥ ደስ ይለኛል። አሁን የኛ ወገኖች አሜሪካን አሉ፣ ጀርመን አሉ። እባካችሁ ይያልኩ እኔንም ፀሐይ ላይ አትዩ እንግዲህ ወዲ ይሉኛ ስጡኛ ልስጥና እቤት ውላለሁ። እናንተ ከሰጣችሁኝ ልመና አልሄድም ይያልኩ ያስተላልፉ። እኔ ሰርግ ላይ ሁሉ ሲሄድ ዝም አልልም። አፌ በቃ ያችን የጊዮርጊስን ድምጽ ብጠራ ወዳለሁ። እና ላኩልን ጀርመን ምንም እንላለን። እነሱም መርዳታቸው ማልቀረ ይረዳሉ። ትንሽ ትንሽ ግን ቤተክርስቲያኑ ትልቅ ግዙፍ ስለሆነ በትንሽ ግለሰብ ተሰርቶ የሚያልቅ አይደለም። እግዚአብሔርም ተጨምሮበት እኛም እድሜ ካገኘን አለን ድረስ ሲሆን ፍጻሜውን ለማየት እንዲያበቃን የማይጓጓ ሰው የለም። በእውነት ስንለምን ደግሞ እኛ ቅዳሜ ቅዳሜ ህፃናቱ ሽማግሌው ስጋው ደግሞ እንዲቀበልበት አዋቂዎቹ እንድናነግ ክብር እንድናነግስበት እና የቤተ ክርስቲያን አልቆ ህፃናቶቹ ክርስትናን እንዲጠመቁበት ወጣቶቹ በተክሊል እንዲጋቡበት ይህንም ቤተ ክርስቲያን በጋራ ፈጽሰው በጉጉት እንዳንቀር ክርስቲያኖች ክርስቲያንን የሚያኮራ ቤተ ክርስቲያን በሸዋ ውስጥ የሌለ ቤተ ክርስቲያን ተጀምሯል፣ እንጨርሰው እንፈጽመው ነው እያልኩን የመልእክት ማስተላለፍ። በዚሁ ቤተ ክርስቲያን ቅጥር ግቢ ውስጥ የሰንበት ትምህርት ቤት አዳራሽና የቢሮዎች ግንባታ ጎን ለጎን እየተከናወነ ነው። የደብሩ አስተዳዳሪ ያለውን ሁኔታም አስረድተውናል። የኛው ደግሞ የደብሩ ሰንበት ትምህርት ቤት የአዳራሽ ግንባታ ነው። ከወዲህ የምናየው አንደርግራውንዱ ነው። ከላይ የሚታየው ሙሉ አዳራሹ ነው። ይህ የሚሰራው በሰንበት ትምህርት ቤቱ አባላት በስራ ላይ ያሉት በትዳር ላይ ያሉት አስራት እያወጡ አስተዋጽኦ መዋጮ እያደረጉ እየተሰራ ያለ ነው። ለዚህም ንቀት ጓንባታ የገብረ መስቀል ከአንዴም ሁለቴም የሲሚንቶ እርዳታ አድርገውልናል። ወደፊትም እንግዲህ እሳቸው በቻሉት እንደሚያግዙን ልጆቻቸው ናቸው እዚህ ያሉት እንደሚያግዙ ተስፋ እናደርጋለን። በተረፈ ቤተክርስቲያኑና ይሄ እኩል አልቆ እንግዲህ አብሮ ቢመረቅ ሁላችንም ተስፋ እናደርጋለን። ለዚህ ህንፃ ቤተ ክርስቲያን መሰራት ትልቁን ውለታ የዋሉት የደብሩ አስተዳዳሪ መላከ ፀሐይ ቀሲስ ክፍሌ ደስታ ላይ ናቸው። ይህም ምክንያቱ ምንድን ነው? ምናልባት እንግዲህ ከ40 ዓመት በላይ እድሜ ሙሉ ማለት ይቻላል ጊዜያቸውን ራሳቸውን ለእግዚአብሔር ሰጥተው ያሉ አባት ይህንን ሰንበት ትምህርት ቤት አዳራሽ ያስገነቡት እሳቸው ናቸው። ይህን ግንባታ ስናይ በስተኋላው ምን አለ ብለን ስናስብ የተማረ ኃይል እንዳለ ታስተውላላችሁ እና ብዙ ልጆች አውጥተዋል። ከዛ ውስጥ ይህንን ሰንበት ትምህርት ቤት ዲዛይን የሰራ ልጅ የእሳቸው በሰንበት ትምህርት ቤት ተኮትኩቶ ያደገ ኢንጂነር መክብብ አሁንም ለዚህ ተስፋ በመሆን ይህንን ዲዛይን ራሱ ያለምንም ወጪ ራሱ ችሎ የሰራበት ሁኔታ ነው ያለውና አባታችን ትልቅ ድርሻ የአንበሳውን ድርሻ የወሰዱት እሳቸው እንደሆኑ ተገንዝብ ያለው። በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ታሪክና እየተከናወኑ የሚገኙ የልማት ሥራዎችን ጎበኘን። በተለይ ለተጀመረው ግዙፍ ህንፃ ቤተ ክርስቲያን ከጅምሩ አንስቶ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በማስተባበር አልተለዩም። መጀመሪያ ቤተ ክርስቲያኑ ሲመሰረት ግማሽ ሚሊዮን ብር አሰባስባለሁ ብለው ቃል ገብተውልን በተለያየ ጊዜ ሲሚንቶ በጥሬ ገንዘብ እንደዚሁም ደግሞ ጉዞ በማዘጋጀት ምእመናን አስከትለው በመምጣት ከዚያ አስተዋጽኦ በማሰባሰብ ቦታውንም በማስተዋወቅ ረድተውናል ማለት እንችላለን። ስለዚህ ቃል የገቡትን ስጦታ ያዳርሱታል ብለን እናስባለን። አባታችን ሊቀ ትጉሃን መምህር ገብረ መስቀል ቀደም ሲል ህንፃ ቤተ ክርስቲያኑ ከመጀመሩ በፊት እዚህ ቦታ ላይ የሀገረ ስብከታችን ሊቀ ጳጳስ በወቅቱ ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም እና ሌሎችም የሀገረ ስብከቱ ልዩ ልዩ የመምሪያ ኃላፊዎች እና የዚህ አካባቢ ህዝበ ክርስቲያን በተሰበሰበበት
በአውደ ምረት ላይ አስተምረው ለዚህ ህንፃ ቃል የገቡት 500 ሺህ ብር እና ህንፃው እስከሚያልቅ ድረስ በ500 ሺህ ብርም የምገደብ ሳይሆን ህንፃው እስከሚያልቅ ድረስ አለው በዚህ ስራ ላይ ዋናና መሪ ተዋናይ ነኝ ብለው ቃል በገቡት መሰረት እስካሁን በተለያዩ መንገዶች ከ400 ሺህ ብር በላይ ገቢ አድርገዋል። ይህም መጽሐፍና ሌሎች የሚሸጡ ነገሮችን በመሸጥ በአንዳንድ ክብረ በዓላት ጊዜ መጥተው ትምህርት ወንጌል በመስጠት ለህዝቡ በዚያ ላይ በአውደ ምረት ላይ ገቢ በማሰባሰብ እና በቀጥታ በማቴሪያል ለሲሚንቶ መግዣ ለመሳሰሉት በመስጠት ይህን ያህል ገንዘብ የሚያወጣ ሀብት እስካሁን ድረስ በሳቸው ተሰብስቦ እዚህ ስራ ላይ ኢንቨስት ተደርጓል ማለት ነው። ደግፈውናል። ቃል የገቡልን ግማሽ ሚሊዮን ብር ነበረ። በማቴሪያልም በሰጡን ማቴሪያልም እየሸጥን ምናምን አሁን የተወሰነ ድረስ ደርሰዋል እና ደግፈውናል። ሰዎችንም በመላክ እዚህ ጋር ጉብኝት እንዲያደርጉ እንዲሰጡን በማድረግ እየደገፉን ነው። አሁንም ደግሞ ጠይቀናቸዋል። ትልቅ ጥያቄ ነው የጠየቅናቸው። ምክንያቱም ከዚህ ተነስተዋልና ይህንን ቤተ ክርስቲያን በደንብ አሳስበው በትልቁ ስሩ ብለን ጠይቀናቸው እየረዱን ነው። ወደፊትም ደግሞ በሰጡን ቃል ኪዳን መሰረት እኛም ካለፈ አገደም በስልክም እየተገናኘን እሳቸውን በአመት የካቲት ጊዮርጊስ ላልቀር ቃል ገብቻለሁ ባሉም መሰረት በየአመቱ እንግዲህ አንዳንድ ስራዎች ይሰሩልናል፣ ያስተባብሩልናል ብለን ተስፋ እናደርጋለን እና መጽሐፍትም በመሸጥ ጉባኤም በማዘጋጀት በመሳሰሉ ሁሉ ሲረዱን ቆይተዋል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለ አዲሱ ህንፃ ቤተ ክርስቲያን በመግለጽ የካቲት 23 ህዝበ ክርስቲያኑ በስፍራው በመገኘት በቅዱስ ጊዮርጊስ የንግስ በዓል ላይ በረከት ይሳተፍ ዘንድ ጥሪ አቅርበዋል። በዓለም ዙሪያ የምትገኙ በዓለም ዙሪያ ይህንን የምታዩ ሁሉ እንግዲህ ይህንን ታላቁን ቤተ ክርስቲያን በውስጥም በውጭም የምትጎበኙት ይሄ በትንቢት የተሰራ ትልቅ ቤተ ክርስቲያን ነው። ስለዚህ ይህንን የዓለም ህዝብ ሲያየው ደግሞ በዚህ ዙሪያ የምንሰራው የድሆች እርዳታ፣ የቤተ ክርስቲያን ድጋፍ፣ ማንኛውንም የልማት ስራ የምንሰራው ይህንን መነሻ አድርገን ነውና የዓለም ህዝብ እንዲያውቅልኝ የምፈልገው ይሄ ቦታ መነሻዬ መድረሻዬ መሆኑን እና ትልልቅ ስራዎች የተሰሩበት ወደፊትም ትልልቅ ስራዎች የሚሰራበት ይሄ የድል በዓል የካቲት 23 ቀን በአመት አንድ ጊዜ ህዝቡ ከሩቅም ከቅርብም መጥተው እንዲያከብሩ ጥሪዬን አስተላልፋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በርካታ ቀደምትና ታሪካዊ ሂደቱን የተመለከትነውን የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ አዲስ የሚገነባው ህንፃ ቤተ ክርስቲያንን በገንዘብ መደገፍ ለምትፈልጉ ለደብረ ጽባህ ቅዱስ ጊዮርጊስ ህንፃ ቤተ ክርስቲያን ማሰሪያ የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10,364,88,16 ወይም አቢሲኒያ ባንክ የሂሳብ ቁጥር 28190001 97 በእነዚህ ቁጥሮች መለገስ የሚቻል መሆኑን እንገልጻለን። መላከ ጸሐይ ቀሲስ ክፍሌ ደሳለኝ የደብረ ጽባህ ቅዱስ ጊዮርጊስና የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አስተዳዳሪ ምእመናን ከተለያዩ የሀገሪቱ ክፍሎች ወደ አካባቢው ብቅ ሲሉ ይህንን ቅዱስና ታሪካዊ ስፍራ ቢጎበኙ መልካም ነው የሚል ጥሪ አስተላልፈዋል። እናም በመልእክቱ እንሰነባበት። የሚጎበኙ ብዙ የፈውስ ቦታዎች አሉ። ለምሳሌ እንደ ጻድቃኔ ማርያም፣ እንደ ኩኬለሽ፣ እንደገና ሸንኮራ ዮሐንስ ትንሽ ወደ አዲስ አበባ አቅጣጫ ቢሆንም እዚህ ሰሚነሽ ኪዳነ ምሕረት ብዙ ሰዎች አሁን ይጓዛሉ እና እዚህ ደብረ ብርሃን ስላሴም ተሳልመው ያልፋሉ። ግሸን ሲያልፉም እዚህ ሳይደርሱ አያልፉም። ብዙዎቹ ግን ወደዚህ ጋር ገባ ብለው በመጎብኘት ይህን ታሪካዊ ቦታ በሚችሉት እርዳታም ቢያደርጉ፣ ጸበልም አለው፣ ጸበልም እየጠጡ ፈውስ ቢያገኙ። ስለዚህ ሁላችሁም ግሸን የምትጓዙ፣ ጻድቃኔ የምትጓዙ፣ ኩኬለሽ የምትመጡ፣ ሰሚነሽ የምትመጡ የአዲስ አበባ ምእመናን እግረ መንገዱን በጉዞ ውስጥ ከምታካታቷቸው አብያተ ክርስቲያናት ውስጥ እንደ አንዱ ቆጥራችሁ በቦታችሁ ተገኝታችሁ እየተሳለማችሁ በረከቱን እንድትሳተፉ
ጥሬን ሳቀርብ የጉዞ ማህበራትም የሆናችሁት አስተባባሪዎች በዚሁ የደምሯን አንዱ አካል ስለሆነ ታሪኩም ቢሆን ከቀደምታ ቤተክርስቲያናት አንዱ ስለሆነ በዚህ ተገኝታችሁ በመጎብኘትም በማስጎብኘትም የበኩላችሁን ድርሻ እንድትወጡ ጥሬን አቀርባለሁ። ሁላችሁም የሰጣችሁ አገልግሎት የሰጣችሁትን መጽዋት ያደረጋችሁትን ሁሉ አስተዋጽኦ አምላካችን በብሩህ ገጽ ይቀበልልን። የጀመርነውን ንጻ ቤተክርስቲያን እንፈጽም ይርዳን። የሚረዱንን ይርዳልን። በሩቅም በቅርቡም ያሉትን ህዝበ ክርስቲያን ይጠብቅልን። ዘመኑን ዘመን ሰላም ያድርግልን። አገራችንን በሰላም ይጠብቅልን። አጥራዊ ቤተክርስቲያን ያስታክስልን። አቡነ ዘበሰማያት